ይሄ ከባድ ነገር ነው። ቤተሰብ እየተጠነቀቀ ተስፋዬ ዛርጌው ነው የሚባለው የአረብ ሀገር ሴቶችን የግብፅ ያሉትን እንዲሁም ደቡብ አፍሪካ ያሉትን 7000 መጀመሪያ የሜምበር ከከፈላችሁ በኋላ ያው ኡምሬ፣ አመሰግናለሁ ስላብራራሽልኝ። ጥሩ ነው። ጥሩ ሆኖ ሳለ አንድ ጥያቄ የፈጠረብኝ ነገር፣ ያኔ ምርታቸውን እኔ ማስተዋወቅ ነው የእነሱን ምርት። አሁን እዚህ ጋር የዘረዘርሽልኝ የዋጋ እንትን አለ፣ የዋጋ ዝርዝር የሚል ማለት ነው። ለእኔ የሚከፈለኝ ነው ወይስ ምንድን ነው? ለእኔ የሚከፈለኝ ነው ወላ እንዴት ነው? ሰላም ሺ ብዛልኝ። እንዴት ነሽልኝ ሳዲ? ደህና ነሽ አለሽ? አልሐምዱሊላህ። ጎል የሚባል መነገር ጀጎል የሚባል አደገኛ ስራ ተጀምሮላችኋል። የተመረጣችሁት የአረብ ሀገር ወንድም እህቶች፣ የግብፅ የምትኖሩና ደቡብ አፍሪካ የምትኖሩ ወንድምና እህቶች ናቸው የተመረጠላ አረብ ሀገር ሴትን ለመብላት በቃ ሰው ቆርጦ ተነስቷል። በጣም የሚገርም ነው። አሰላሙ አሌይኩም ወረህመቱላህ ወበረካቱ። ውድና የተከበራችሁ ውድ የሷሊሃ ቤተሰቦች እንዴት ናችሁ? እንደምን ቆያችሁ? አልሐምዱላ ከኔ ጋር ሁሉ ሰላም ነው። ይህንን ነገር የከሌ ሌባ ነው የከሌን አጭበርባሪ ነው ለማለት ፈልጌ ሳይሆን እውነታውን ማወቅ ስላለባችሁ ከራሳችሁ አገናዝባችሁ ደግሞ አይታችሁ የሚጠቅማችሁንና የማይጠቅማችሁን የሚጎዳችሁንና የማይጎዳችሁን ለይታችሁ እንድታውቁ ነው ይህንን ቪዲዮ ያመጣሁላችሁ ከኔም ከደረሰብኝ አንጻር ማለት ነው። መግቢያ ላይ ቀንጭብ አድርጌ የኔን ቮይስ አሰምቻችኋለሁ። እሱንም መልሽ ያሰማችኋለሁ። እንደገና ደግሞ ተስፍሽ አረርጌ ምንድን ነው ያደረገው? ለምንድን ነው የአረብ ሀገር ሴቶችን እንዲሁም ደቡብ አፍሪካ የሚገኙትን እንዲሁም የተለያየ ቦታ የሚገኙትን የአረብ ሀገር ሰዎችን በምን መልኩ ነው የሚያጭበረብረው የሚለው ነገር እንግዲህ ወንድማችን ዮኒ ማኛ ተናግሯል። አሁንም ማስገባላችሁ ይሆናል። እስኪ ከሱ ደግሞ ከራሱ አንደበት እንዴት ነው እሱ እየበላ ያለው የሚለውን ደግሞ ከራሱ አንደበት ላሰማችሁና እመለሳለሁ ወደ ቪዲዮ። ጀጎል የሚባል መነገር ጀጎል የሚባል አደገኛ ስራ ተጀምሮላችኋል። የተመረጣችሁት የአረብ ሀገር ወንድም እህቶች፣ የግብፅ የምትኖሩና ደቡብ አፍሪካ የምትኖሩ ወንድምና እህቶች ናቸው የተመረጠላችሁ። ጀጎል ለመመዝገብ መጀመሪያ ሜምበርሺፕ 7000 በየአመቱ ትከፍላላችሁ፣ በየአመቱ። ይሄ ከባድ ነገር ነው። ቤተሰብ እየተጠነቀቀ ተስፋዬ ዛርጌው ነው የሚባለው የአረብ ሀገር ሴቶችን የግብፅ ያሉትን እንዲሁም ደቡብ አፍሪካ ያሉትን 7000 መጀመሪያ የሜምበር ከከፈላችሁ በኋላ ኢትዮጵያ ስትሄዱ እሱ ጋር ትገባላችሁ። ከዛ ምንድን ነው የሚያደርገው? ገንዘባችሁ እንደያዛችሁ 10 ቀን እዛ ትቀመጣላችሁ፣ ገንዘብ ትከፍላላችሁ። ከዛ የምን የተቀመጣችሁበት ምግብ የምትበሉበት፣ ከዛ ቢዝነስ አመቻችላችኋለሁ፣ ጥናት ይደረጋል ተብለዋል። ምንድን ነው የሚያደርገው? ገንዘባችሁን አምጡ። ከዛ በኋላ ምን እናርጋችሁ ነው? ገንዘባችሁ መቦጥቦጥ ነው። 10 ቀን ሙሉ ቦጥቦጧችሁ ወደ ቤት ሊልካችሁ አቅዶላችኋል። ስለዚህ በዚህ ጉዳይ ላይ እሳተፋለሁ ለምትሉ ሰዎች የእኔ ቤትን ነው፣ ስለሌላው አይመለከተኝም። የእኔ ቤቶች ድርሽ እንዳትሉ። እንግዲህ ቤተሰብ እንደሰማችሁት ነው። ጃጎል በጎ አድራጎት ድርጅት ያው የተስፍሽ ነው። ተስፍሽ አረርጌ ከዚህ ቀደም የምታውቁት መልካም ስራ የሚሰራ ነው። ግን ደግሞ አሁን እውነት አሁን ዮኒ ማኛ ባወራው መሰረት መጥቶ ከሆነ እጅግ በጣም ስህተት ነው። ከመዳም ቅመሞች 10 ቀን እኔ ጋር ትቀመጣላችሁ፣ መግቢያ የሌላችሁ እኔ ጋር ትቀመጣላችሁ፣ ከዛ በኋላ ወደ ሀገራችሁ የምትፈልጉበት ቦታ ትሄዳላችሁ ነው ያለው። ልክ ከኬትም ሀገር ሆኖ እሱ ጋር ሄዳችሁ 10 ቀን አርፋችሁ ከዛ በኋላ የምትሄዱት። ከዛ ደግሞ ለሱ የሚያስፈልገው ደግሞ አሁን ስደት ላይ ሆናችሁ በየወሩ 7000 ታስገባላችሁ ማለት ነው። 7000 ቢያንስ በአመት ስናሰላው ስንት ነው የሚሆነው? ወደ 84000 ምናምን ነው የሚሆነው። እና በአመት እንኳን ቆይታችሁ ብትገቡ ለሱ ገቢ የሚሆነው 84000 ምናምን ነው ማለት ነው። ስለዚህ እናንተ በዚህ ላይ አስቡበት። እንዴት ነው ያ ሊሆን የሚችለው? 10 ቀን ለምትቀመጡት 10 ቀን 84 ምናምን ሺ ማውጣቱ ለምን አስፈለገ? እናንተ ቀጥታ ቤተሰቦቻችሁ ይመጣሉ፣ ይጠብቃችኋል። ኮንትራት ይዞ መኪና ይምጡ። ቢያንስ እንኳን 20-30 ሺ ቢከፈለው ለዛ በዛ ቢባል 20-30 ሺ የሚከፈለው አሁን የለም። ይሄን ያህል ለሱ እንኳን ብትከፍሉት እንኳን ቀሪ ገንዘብ አላችሁ። ለምንድን ነው በዚህ መልኩ የምትባከኑት? ለምን ለምን ይሆናል? እውነት ከሆነ ይሄ ነገር እና አስቡበት በዚህ ነገር ላይ። ይህ ደግሞ መሆን የለበትም በጭራሽ። የማይሆን ነገር ነው።
እንዴ ምንድነው በዝበዛ በዛ ላይ ቀድማችሁ ከፍያ ያ ሰው ወይ ይቀበላችኋል ወይ አይቀበላችሁም ለሱ የቢዝነስ እንትን ከፈታችሁለት ማለት ነው ቁጭ ብሎ 77000 ባንድ ሰው ነው ወደ 80 ምናምን ሺ የሚቀበለው ግን ደግሞ ብዙ ሲሆን ምን ያህል ገንዘብ እንደሚገኝ አስቡትና ከዚህ ጋር ይሄንን እንትን ብላችሁ ታሳቢ አድርጋችሁ ለእናንተ የሚሆነው አማራጭ ፈልጋችሁ በሚትሄዱበት መሰረት ራሳችሁ አመሻሽታችሁ መሄድ መቻል አለባችሁ ሲጀመር ይሄን ሁላ ብር ከፍላችሁ አስቀምጣችሁ እሱ ጋር ገብታችሁ 10 ቀን መቆየት አያስፈልግም ቀጥታ ቀድም እንዳልኳችሁ ቤተሰቦቻችሁ መጥቶ ይጠብቃችሁ ለዛ እንኳን ብትከፍሉ ለዛ ቤተሰብ ከሌላችሁ እንኳን ጎረቤት ዘመድ መጥቶ ለሚጠብቃችሁ እንኳን ለነሱ በጊዜው ብትሰጧቸው እንኳን ይሄን ያህል ገንዘብ አታወጡ ለላችሁ ፈልጌ ነው አስቡበት ቆም ብላችሁ ምን ያህል ብዝበዛ እንደሆነ እንትን ማለት አለባችሁ ማሰመቻል አለባችሁ ሌላው ደግሞ በዚህ ተመሳሳይ እኔን የገጠመኝ ነገር ልንገራችሁ ኦንላይን ቢዝነስ ስራ ተብዬ ነው የተጠራሁት ማለት ነው WhatsApp ላይ ቀደም ሪከርድ ያደረኩትን አሰምቻችኋለሁ እስኪ ትንሽ አሁን ላሰማችሁና ስለሱ ጉዳይ ጠቅለል አርጌ ባጭሩ ነግራችኋለሁ ማለት ነው ሙሉ መረጃው ደግሞ እጄ ላይ አለ ቮይስ የተዳራረ ኩበት እንደገና ደግሞ ያለውን ነገር በሙሉ እጄ ላይ አለ ግን ደግሞ ሆኖ ምንድነው እነዚህ ሰዎች ወደ ቢዝነስ እናስገባሽ ነው እሺ አልኳቸው እኔም ቢያልኳቸው እሺ አልኳቸው እና ክፍያ መስሎኛል ለራሴ የሚከፈለኝ መስሎኛል ግን ቅድሚያ ክፍያ ነው ያሉኝ እኔ ከፍዬ ከዛ በኋላ ኦንላይን ቢዝነስ ልሰራ ማለት ነው የነሱን ስራ እኔ ለሰራ ከዛ በኋላ ይከፈለሻል እኔ ነኝ የምከፈለኝ ወለ እኔ ነኝ የምከፍላቸው ቅድሚያ እንዴት ነው ገንዘብ የሚከፈለው ቅድሚያ ገንዘብ የሚጠይቃችሁ ሰው በአጠቃላይ የማይሆን ነገር ነው እስኪ የኔን ቮይስ የተደራረኩበትን ትንሽ መግቢያ ላይ እንዳሰማኋችሁ ትንሽ ላሰማችሁና መጨረሻውን ነግራችኋለሁ የኦምሪ አመሰግናለሁ ስለብራራሽልኝ ጥሩ ነው ጥሩ ሆኖ ሳለ አንድ ጥያቄ ፈጠረብኝ ነገር ያኔ ምርታቸውን እኔ ማስተዋወቅ ነው የነሱን ምርት አሁን እዚህ ጋር የዘረዘርሽልኝ የዋጋ እንትን አለ የዋጋ ዘርዘር የሚል ማለት ነው ለኔ የሚከፈለኝ ነው ወይስ ምንድን ነው ለኔ የሚከፈለኝ ነው ወላ እንዴት ነው ዴ ሰላም ሺ ብዛልኝ እንዴት ነሽ ልኝ ሳዲ ደህና ነሽ አለሽ አልሐምዱሊላ ማለት ለኔ የሚከፈለኝ ማለት ይሄ ፕሮዳክት ወደ ካምፓኒ ስትቀላቀይ ወደ ፕሮዳክት የምትገዥበት ነው እንጂ አንድ ሰው ወደ ካምፓኒ ሲቀላቀል ፕሮዳክት ገዝቶ ነው የሚቀላቀለው ካምፓኒ ምን አይነት ምርት እንደሚያመርቱ አንቺን በስክሪን አዳምጠሽ አይደለም አይደለ መረጃ ላይ ሲቀጥል ደግሞ አንቺ ማስተዋወቅ ነው ቃል ማስተዋወቅ ነው በገነበንበት ደረጃ ፕሮዳክት ገዝተን በገበረበት ደረጃ ካምፓኒያችን አንድ ሰው ሲቀላቀል ፕሮዳክት ይገዣለሽ ወይ ትዋዋያለሽ ከዛ ነው ፕሮዳክት ከገዛሽ በኋላ ፕሮዳክቱን መጀመሪያ ለ15 ቀን የሚቆየው ሲስተም ስልጠና ውስጥሽ ወሰድሽ ስልጠና ማለት አንቺ በፈለግሽ መንገድ ማስተዋወቅ ነው ሲቀጥል ይሄ ወደ ካምፓኒ አንድ ሰው ሲቀላቀል ተቀጥሮ አይደለም የሚሰራው ከካምፓኒ ጋር ፓርቲሽን በመሆኑ ምናልባት በዶላር በ20 ዶላር ውል መዋዋል የራስ አይዲ መክፈት ምናልባት በአሁኑ ሰዓት ላይ አክቲቭ ሆኖ ከ50 ቢሊዮን በላይ ሰዎች ይሰራሉ ከነዚ ሰዎች ኔቶች ሚያቅሽ እና በ20 ዶላር ሙሉ የሚተዋወበት ጥቅልሉን ይዞ ይሄ ከአንድ እስከ 4 ያለው ደረጃው ነው ማለት ነው ፕሮዳክት የምትገዥበት እና ውል መዋዋያ ብር ነው ማለት ነው እሺ እንደሰማችሁት ነው የኔንም ቮይስ አዳምጣችኋል የሷንም ምላሽ አዳምጣችኋል ለኔ የሚከፈለኝ ሳይሆን ለነሱ እኔ የምከፍላቸው ነው ማለት ነው ወደ ስራው ስገባ ለነሱ ከፍያቸው ነው የምገባው ያ ማለት ደግሞ ብሩ ከተጠራቀመ በኋላ እኔን ያው በቃ ምንም ማንንም አይፈልገኝም ብራቸውን ከተቀበሉ በኋላ ሌላ ደግሞ ሰው አምጪ ነው ሌላ ደግሞ ልክ እኔ ሰው ሳመጣ ያ ሰውም እየከፈለ ይገባል እናንተም እየከፈላችሁ ትገባላችሁ ከዛ ሰው በቃ ሰው መሰብሰብ ነው ስራው ማለት ነው እና እንደዛ ነው ያለችኝ እዚህ ጋር እንደምታዩት የሚከፈለው ገንዘብ በሳውዲ ነኝ ስላት 5550 ሪያል ነው የሚከፈለው ማለት ነው በዱባይ ሲሆን እዚህ ጋር የዋጋ ዝርዝሮቹ ይታያቸዋል የዱባይ ደግሞ 5500 ነው ቤይሩት ደግሞ 1500 ዶላር ነው ማለት ነው ባህሬን ደግሞ 567 የባህሬን እንትን ብር ማለት ነው ኩዌት ደግሞ 450 የኩዌት ገንዘብ ኳታርም እንደዛ በተመሳሳይ እዚህ ጋር እንደ
እንደምታያቸው በተለያየ አረብ ሀገር የሚገኙትን ሙሉ እዚህ ጋር አስቀምጧል ማለት ነው። ይሄ ማለት ደግሞ የመዳም ቅመሞችን በዚህ መልኩ ስራ አለ ቤታችሁ ናችሁ ተጨማሪ ስራ ኦንላይን መስራት ትችላላችሁ ምናምን ይያሉ እያጭበረበሩ ነውና ጠንቃቄ አድርጉ። እንደዚህ የሚያደርጉ ሰዎችን በብዙ አጋጣሚ እኛ ስራ ስለምንፈልግ ተጨማሪም ስራ ምንም ሰርተን ብቻ ከመዳም ቤት ልንወጣ ስለምንፈልግ ይሄንን ደካማ ጎናችን አይተው ደግሞ በተለያየ ሲስተም እየመጡ ነውና ራሳችሁን ጠብቁ ለማለት ነው። ቤተሰብ ይሄንን ቪዲዮ ለሁሉም እንዲደርስ ሼር አድርጉ። አውጪው ካላችሁኝ ደግሞ ሙሉ መረጃውን አወጣላችኋለሁ። አመሰግናለሁ ስለተከታተላችሁኝ። በሌላ ቪዲዮ ተመልሼ እስከምመጣ ያላችሁበት ሰላም ሁኑልኝ። አሰላሙ አለይኩም ወራህመቱላሂ ወበረካቱሁ።